በመንግስትና ህዋት መካከል በፕሪቶሪያ የተደረሰውን ስምምነት ተከትሎ የተለያዩ ሀገራት እውቅና ሰጥተውታል በ 3 ስድስተኛው የአፍሪካ ህብረት የመሪዎች ጉባኤ ና በ 4 ሁለተኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ የተሳተፉት የደቡብ አፍሪካ የውጭ ጉዳይ ሚኒስተር ናሌዲ ፓንዶር የሰላም ስምምነት ሂደቱን በተመለከተ ከዋልታ ጋር ቆይታ አድርጓል ሚኒስትሯ በዚሁ ጊዜ እንዳሉት ሀገራቸው ደቡብ አፍሪካ በኢትዮጵያ ተከስቶ የነበረው ጦርነት በሰላም እንዲፈታ የሰላም ስምምነት መድረክ በማዘጋጀት መሳተፏን አብራርተዋል ከዚህም ባለፈ ሰላም ሂደቱ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለውን መርህ የተከተለ መሆኑን ጠቅሰው በዚህ ረገድ ጠቅላይ ሚኒስትር ዶክተር አብይ አህመድ ያሳዩትን ቁርጠኝነት አድንቀዋል እኛ በሚገባ እምነት ጥለን በተለይ በኢፌድሪ ጠቅላይ ሚኒስትር አብይ አህመድ የሀገራቸውን ችግር ለመፍታት የሄዱበት መንገድ ከዛ ባሻገር ችግሮች ሲኖሩ በመመካከር በራሳችን እንዴት ልንፈታ እንደምንችል አሳይተዋል ለዚህ ነው እኛ በፌዴራል መንግስትና በውሀት መካከል ለተደረሰው ስምምነት በፕሪቶሪያ አዘጋጅ መሆናችን እድለኛና የታሪክ ተካፋይ የሚያደርገን የሰላም ስምምነቱ የጥይት ድምጽ የማይሰማባትን የአፍሪካ ህጉር እውን ለማድረግ እየተደረገ ባለው ጥረት አበረታች ውጤቶች እየታዩ ነው የአፍሪካ ህብረት ሰላምና መረጋ መረጋጋት የሰፈነባት አጉርን እውን ለማድረግ እያከናወናቸው ላለው ተግባር የውጭ ጉዳይ ሚኒስተር ሌዲ ፓንዶር ችግሩ በሰላም እንዲፈታ በአፍሪካ ህብረት በኩል ጥረቶች ተደርጓል ነው ያሉት ይህ የሰላም ስምምነት እጅግ ውጤታማ ነበር በሰላም ስምምነቱ መሰረት የፌዴራል መንግስት ላተገባበሩ በቁርጠኝነት እየሄደበት ያለው ርቀት ለውጤታማነት አጠያቂ አድርገውም ስለዚህም ስምምነቱ እጅጉን አስፈላጊ እንደነበር ምክንያቱ ደግሞ የአፍሪካ ህብረት መሪነት የነበሩ ችግሮችን ለመፍታት የሰላም ጥረቶችን አድርጓል ይህ ደግሞ ዋነኛው ተዋናያን አፍሪካዊ ተቋም ህብረታችን ነው ሚኒስትሩ አያይዘውም አፍሪካ ከላት ከ14 ቢሊዮን በላይ ህዝብ ስ0 በመቶውን የሚይዘው ወጣቱ እንደሆነ ጠቅሰው በ263 የበለጸገች አፍሪካን ለማየት አሁን በወጣቶች ላይ መስራት እንደሚገባ አስምረውበታል በ223 የበለጸገች አፍሪካን ለማየት አሁን በወጣቶች ላይ መስራት እንደሚገባን አምናለሁ ደግሞ ወጣቶች እመቃቅም ስላላቸው ና እነዚህን ወጣቶች ወደፊት ወደ መሪነት ስፍራ የምናመጣቸው ከሆነ ነገን የተሻለ አፍሪካን አድርገን መገንባት አያቅተ ነው ኢትዮጵያ ከ 3 ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከ 20 ሀገራት መሪዎች ና አቀፍ ድርጅት ኃላፊዎች ጋር ስኬታማ ዲፕሎማሲ ውይት ማድረጓ ተመላክቷል በዚህም ኢትዮጵያ ከሀገራትና ና ከተቋማት ጋር ያላትን የሁለትዮሽና ዮሽ ና የባለብዙ ወገን ዲፕሎማሲያዊ ግንኙነት ከፍ ማድረግ ስለመቻሉም ታይቷል ለዚህም የህብረቱ 3 ኛው የመሪዎች ጉባኤ መልካም አጋጣሚዎቹን መፍጠሩ ነው